ናችሁ ሰው ወጣል ሰው ሊያድን ሰው ሊያከብር አልሰማን سلامنا peace ray peace ray يا غفير peace ايه peace ميلون تو ولالكم دي نغركو عدل دي ترغمو ادي بالفو راسه peace سلام نو علالكنيم دي اكو اكو سلام نني peace لو مالتي اكو نو دي اكو اه غوبز انيم peace نني انغداو غفير يزاريو زناب دمو كبارد وي وي እኔ እኮ ያለው ወትሮስ ተታረፍድኩ ምን ሆነ ነው ብዬ ተጨነቅኩ። እኔ እንደዚህ አጋጥሞኝም ማቅ። አዎ እንዴ? እኔም እኮ ምን ጋጥሞት ነው እንደ ቆየው ብዬኮ? ይሄንን ሰዓት ለሰሪ ከሰጠው ቆይቷል። አመጣለው ብዬ ሄጄ ሰሪው ዘገየ። መንገዱ ተጨናነቀ። ዲህ ዝናቡ የሰው ግፊያ። ወይ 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 የሰውን ስቶ አጋፊ። የሰውን ማቶ። አንዳንዱ ማተ ከሻን ገ ብሎ ካለፈ በኋላ እንደገና ዞሮ ያያቴርም ዳተ ብሎ ያፈጥባል አንዳንዱ ደግሞ መንገር ጠፍቶ ስጠይቀው ብድር የጠየቀውን ያህል ነው የሚያንገሸግሸው ይደብረዋል ወዲያው የባሱ ሰልፍና የታክሱ ማይነስ አረረረረረ ሰልፍ የበዛበት የሰልፊ ትውልድ ሰላቢ ትውልድ ተው እንጂ በለው በለው ማንን ትውልዱ ምን ልበለው አጋፊ ምናምኑን ያስነከ ይሄ ሰርቶ ያመጣውን ብር በምናምን ያደነዘዘውና ማል አደባባይ ላይ ከኪስ ከቦርሳ ከባንኩ ላይ ያሶጣ ሙልጭ ካረገ በኋላ ያሾፈብ ያልፋላ እንደገን አንተው የበኋላ ስትባንን ተበልታል ያዙ ይልቃቅን ብትል ብትጮ ብትነሳ ብትፈርጥ ለፖሊስ ሁላ ብትናገር ይሰማ የለም አቤት አቁት እቺ ከተማ መቼም ያልቻለው ጉድ የለም ከተማው ሰው አለመሆኑ በጀው የኔ ሰው ቢሆን ኖሮ ሆስፒታል ነበር እኔማ ኮኮ ወጣው ቆየው ብዬ በዛው ዞር ዞር ብዬ ከተማውን አይቼ መጣለው ብዬ ነበር ጭራሽ ዞሮብኝ ተመለስኩ አትዙራከ ወዴት የትም አትዙራ ዘንድሮ መዞር የሚያዋጣው ላዟሪ ብቻ ነው እነተህን አረ እኔ ሁለተኛም አይለምደኝ ኦሆ አጋፊ እ እሳት ለቤት ነው ዳመጣው ላንተ ለምን አመጣለው ለሁለታችንም ነው እንጂ አረ ለኔ ነው አላልኩም ለቤት ነው ወይ አመጣው ለቤት አይደለም እዚህ ለዚህ ለሁለታችንም ለኛ አደስ በጣም አሪፍ ወደድከው በጣም አስማት የሆነ ሰዓት አድ አረ ገና 3 ማልሞላም ይሄ እኮ ነው የሚቆጠረው ይሄው 3 ሰዓት ሊሆን እኮ ነው 10 ጉድ 10 ሰዓት አይደለም አረ 10 ሰዓት አላልኩም አጋፊ አሁን አላልኩም 10 ሰዓት እኔ አሁን 10 ሰዓት ወጣኝ አስማት ቆንጆ ሰዓት ማ ሰዓት ነው ማለት እኮ አ ጎበዝ እንግዲህ ይኸውልህ እዚህ ሰዓት ውስጥ ያሉት እነኚህ ዘንጎች ወደ ፊት በተንቀሳቀሱ ቁጥር ከኔና ካንተ እድሜ እየተቀነሰ ይሄዳል ማለት ነው እንዴት ማለት እንዴት ማለትማ ሰዓቱ ወደ ፊት በሄደ ቁጥር አ
እኛም ወደ ሞታችን እየቀረብን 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 እንሄዳለን ማለት ነው። ታዲያ ምን ሰዓት ነው አጋፊ? የመርዶ ነጋሪ ነው እንጂ እንግዲህ መርዶ ነጋሪም ሆነ ሰርገኛ ሁላችንም ከተለካችልን እድሜ ውልፍት ማለት አንችልም። ግን ምን ዋጋል? አብዛኛው ሰው ይሄንን ረስቶ እንዲሁ በከንቱ ሲራቆት ይውላል። ዳቢውንስ አጋፊ? ታዲያ ሞታለው ሚሊዮን ያሰቡ ስንት ቀን ረቀሙንቶ ስንት ደቂቃ ራሱ ይኖራል? ቢሆንማ በየሰከንዱ ነበር ይሄንን ያሰቡ እነት እየተናገሩ መልካም እየሰሩ ማለፍ። አንዴኩ አንዴ ልብህ ላይ ከተጻፈ እንዳይፋቅ ከታተመኩ በቂ ነው። አይልብለ አጋፊ ልብህ የት መጥቶ ልብህ የት ይመጣል? በሌለ ልብህ መልሳት ታጠምችም። አጋፊ ለመልሱስ ቢሆን ድፍን ሲኖር አረል እንዴ ተዘርዝሮ የሚሰጠው? ትንግሹ ሰሞኑን የት እያመሸህ ነው የምትመጣው? ኧረ እኔ ቤቴ ነው ማጥሩ። ንግግርህን አልቻልኩትም እንዴ? እየሰላህ መጣህ እኮ አይኔ እያየ አመጣኋት ባለፈው። አይኔ እያየ ይቡ ዝርዝር ዝርዝር ሲኖር ነው አልክ? ችን አስቀም ትፈልጋት ይሆነ በቃ። ወንድሜ አሁን እኔ ነኝ እሱ ነው የሞተው ወይስ ሁለታችን? ማን ይመስላል? አትጨነቅ፣ አትመልሰውም። እኔም ዝም ብዬ ነው የጠየቅኩ። የኖር ነው ሁለታችን፣ የሞተው ግን እሱ ነው። የብቸኝነት ዓለም ያበቃው እኔም ነፍሴን የምዘራው እሷ ስትመጣ ብቻ ነው። ግን ትመጣለች፣ አትቀርም። ትታያለች። ይታያል። ዳሩን የማያው አይታያችሁም፣ እኔም ሰማው አይሰማችሁም። እንደ ቆምኩ ዘመን መንጎዱ ጊዜ ማለፉ ልጅነት ማርጀቱ ወይ ሰፈር ድልድዩ አጠገብ የዘወትር ጥያቄ ዝምተኛው ተራማች። ይገርማል፣ ይህን ሁሉ ጊዜ እኔም ጊዜ ላይ ቆሜ ነበር። ጊዜን ሽሮ መሞት እንጂ መኖር አይቻልም። እኔ ደግሞ ኖሬ ሞቼ ነበር። ስለ አንተ ብዙ እሰማለሁ፣ ብዙ ጠይቃለሁ፣ ግን መልስ አላገኝም። እንዴት ነው ወንድሜ? ደህና አይደለሁም እንዳልል ተነፍስ ነበር። ይኸው አሁንም ሞቼ በነፍሳለሁ። ደግሞ አለሁም እንዳልል
بتسفى بتجابة ما تبقى أمي نبر نوري نبر موتا هم بيون سلا يوبت عم تسفلو نيال سنتك زي سلا انتا سب نبر مسلا زوبا لوبت شاركوت كيزي لاي يناكوت زمن لاي يتوكوت هون لاي يزارين سلفي يتعذب قوانا نبرك ويهي مبرات سيمت أسيد موالو كونو بس هو جال لبرهن نفقتي بزوال يراس برهن يراس مبرات نوم يستمام بزي هلو جزي وسط كما قوم ليلا من تادرق نبر ما قوم قوال نبر اميني سرا يني سرا ما سبنو ما تبك ما سبو سبال كفا جن كتوات اسكماتا كورور لامتات انتي اتشاركو اقفل تنكش ديت اها مدد مدد ديت ديت هون هلا ها ها تنك اها تنكش اه من هون انا من هون كنت من انت انت ما فاز ما نو ليه بقى يغبى مسلوني كونو انت انا يقرتا ما تشاو تنيت حال نبر دي من يادنا برحل او انا نغركم لك اغافي انتن كونو بنقلف لبي ادنا برال ما نو انتن انا قالو بنقلف لبي اا بقى من ما رغون علاقم كزاوال اهون راسو كو تنيتشالو اهون ياورا ايه تنيتشالو تنيتشالو انت نكاو دي اوه باكا اغنيو تاغافي لتانياسن نكاو تنسيتشالو اغافي بلاش في تنطاطق ايه صوتا نكا او وينيت انكشوي تشسني سلي اجسني نكافار عزاني مسله يوا مسله يساكل الدفاني لنكرو لنكرو أنت بتحركو ليني أنت بشاكي جيمة طولة أنت تقص قنات أحيف تاسب لن يالان يانن هلو قزيب من يهون تبقى؟ قالني متبقوا ونت نبرا متبقوا وين سفر دل ديوات اقر يتلمدو بوتا بتلمدو ساعتي يتبقوات نبر متاج اكفكوات هكفتش زمالتش قويتا كزي بوالا نجناني مالتش ساكو كتبية ساكو سواغنا لكزتش تشاو بلاني هكفتش هكفكوات چلما تقاقفن دوف زناب زنبه ما توردبين هيدج بنغاتاو بتلمدو ساعت طبقوات ديلج بيتو هيدكوين اكبابيون كله ايو يلج وچ هيدالج چالو ለሁሉም ሰው ጥላኛ አትሄድም እዚሁ ጠብቃታለሁ አልኩኝ
አላመንኩም። ትመጣለች ብዬ በተለመደው ቦታችን ስንት ዘመን ጠበቅኳት። አልመጣች። ይህን ሁሉ ጊዜ እማትመጣ ሴት ማሰብ፣ መጠበቅ እንዴት ቻልከው? በምን አቅም? በፍቅር በቃል አቅም፣ በፍቅር አቅም። ስንት ዓመት ስንት ጊዜ ጠበቃት? ከተለያየንበት ጊዜ እስካሁን ድረስ ሰማይ ዝቅ ምድር ከፍ ቢል እንኳን አንድ ቀን ሳልጠብቃት አልቀረው። ቃሌን አስቤያለሁ። ደግሞ አትቀርም፣ ትመጣለች ትመጣለች። ምን አይነት ፍቅር ነው? ሞት ገጥቶ እንኳን ስለ እሷ ማሰብ። ፍቅሬ ስትመጣ እሷን ከማየት ከዚህ በላይ ምን የሚያጓጓ ምን የሚያስደስት ነገር አለ? በመንገድ የቆሜ ወሳጅ መላሹን መንገድ እታዘብ ነበር። አቃቸውን ቀምተናቸው ብቻቸውን የሚያወሩ ምስኪኖች፣ መዳፋቸውን ዘርግተው ምጽዋት የሚለምኑ አዛውንቶች፣ ቅብጠታን አውዟቸው በውድ መኪና የሚበሩ ፈልፈላ ወጣቶች፣ ማጣታጠው ልጓት ገለዋን የምትሸጥህት፣ ከፖሊስ ጋር የሚሯሯጡ ሌቦች፣ የሌሎችን ድርሻ የሚነጥቁ ባለሀብቶች፣ ከጊዜው ጋር የሚተናነቁ ሹመኞች፣ ከፊት አርግዛ ከኋላ አዝላ የፊቱ የሚጨልምባት የኋላው የሚከብዳት ምስኪን እናት፣ በጣም ብዙ በጣም ብዙ ነገር አይቻለሁ። ሁሉም እንዳሻው ሲሆን ከናቀው ካላስተዋለው አቅጣጫ የሚታዘበዋል። ይሰማል፣ ይታያል። ምንጩ አደርሷል። ዳሩ እሷ ወደዚህ አትመጣ፣ ግን ትመጣለች። ጠብቃታለሁ፣ ጠብቃታለሁ። ምንድን ነው ድምኖን? አልተኝተሃል እኮ ውጭ አፈሰስከው። አሁን ቅርታ አጋፊ፣ ቅርታ በቃ አሁን እናቃቃለሁ። ምን ትነቃለህ? ተኝተሃል እኮ። ዝጋው፣ ዝጋው። በቃ በቃ በቃ፣ እንደውም ይበቃል። እንዴ ይቅርታ፣ ስራ ይዤ ዘጋሁህ አይደል? ኧረ አልዘጋኸኝም፣ አልዘጋኸኝም። ጀርባህን የሰጠኝ አንተ ፍቅር ምን ያህል ገብቶህ እንደሆነ መግለጽ የሚቻል አይመስለኝም። ሐቅህ ቃልህ አልታጠፈም። ቃልህን ጠብቀሃል። በየትኛውም መመዘኛ ሙሉ ፍቅርህን አሳይተሃል። ትላንት በቆምኩበት ዘመን እንደ ጥላ ቢያልፍም ጠብቂያታለሁ። ደግሞም ሀገሩ ሁሉ የኮርማ በረት እየሆነ መገፋፋትና መተላለቅን ሳይ የእኔ የተሻለ ነው ብዬ አስቤያለሁ። እንደው ልትረሳት ልትተዋት አልሞከርክም? እንዴት እችላለሁ? ልብ እኮ ሀገር ነው፣ ያለ ገዢው የማይቀና። ልቤን የገዛችው ደግሞ እሷ ነች። ጠብቃታለሁ። ትመጣለች፣ አትቀርም። ይህን ሁሉ ዘመን ይህን ሁሉ ጊዜ ጸጥ ረጭ ብለ በፍቅር አርምሞ ውስጥ መቆየት እንዴት ቻልክበት? እኔ እኮ ጥቂት አፍታ ትንሽ ጊዜ ነው ዝም ያልኩት።
አንተ ያለህበትን ታውቃለች ወይስ ሁለታችሁን የሚያውቁ ሰዎች ሊያገናኙዋችሁ አልሞከሩ? የሆነ ወቅት ሰዎች ካንዲ ሴት ጋር አገናኝተው ፍቅረኛ ናት ብለው ነበር። ሴትየዋ ተኩራሽ ሳይኝ ጥው ብላ አቅፋኛ ለቀሰች። ሁሉም ሰዎች አዋከቡኝ። ምንም ቃል ሳላወጣ አየኋት። ሴትየዋ ብዙ ቀን ተመላለሰች። ደጋግሜ አየኋት፣ ደጋግሜ ሰማኋት። አላወቅኳት። ፍቅረኛ ነበርኩ አለችኝ። አላወቅኳት። ሰዎችም ፍቅረኛ ናት አሉ። አላወቅኳት። በፍጹም አላወቅኳት። ግን የመጣችው እሷ ናት አይደለችም? እሷ ናት። እሷም አይደለችም። እርግጥ አውቄያታለሁ። እኔ ጋር የመጣው ስጋዋ ነው። እኔ ደግሞ ከነፍሱ አንቺ ከስጋዋ ምን አለኝ? ምንም። ወይኔ ጽዮን! ጽዮን? አዎ ጽዮን ነው ስሟ። ጽዮን ለዘላለም መጠብቃት ቃሌ። ጮኩብህ አይደል? ትንሽ ጮኩብህ። ነፍሴ እስከምትወጣ አስደንብሮኝ ደግሞ ትንሽ ጮኩብህ ይለኝ። ምን አልከኝ? ችግር የለም። አይ ጮኬብሃለሁ እንግዲህ ሳላውቅ አስቀይሜሃለሁ። ይቅር በለኝ። ይቅርታ አድርግልኝ። እሺ። ምንድን ነው? እሺ ይቅርታ አድርጌልሃለሁ ነው? ምንድን ነው? እሺ ይቅርታ አድርጌልሃለሁ። አመሰግናለሁ። እንኪስ አይገባ። ምንድን ነው ያልገባው? የረሳነው ነገር አለ እንዴ? አጋፋሪ፣ ለምንድን ነው ግን ነጥለ ምሰማው? አይ ትንክሽ፣ ነጥዬ ከምመታ ነጥዬ ብሰማ አይሻልም እንዴ? ይሻላል፣ ይሻላል። ቁጭ በል፣ ቁጭ በል፣ አረፍ በል። እንዲህ ስስቅ ነው የሚያምርብህ። አረፍ በል፣ ቁጭ በል። ቃልን ፍቅርን የትም የማይገኝ እምነትን አይቼብሃለሁ። ይታይሃል? ይሰማሃል? አዎ። እንዴት? እውነትህን ሰማሁት፣ ቃልህን ተጋራሁት። ስለዚህ ያየኸውን አይቻለሁ፣ የሰማኸውን ሰምቻለሁ። ማንም አይቶኝ ማንም ሰምቶኝ ያውቅ። አንተ የምታውቀውን እውነት አለማወቃችን ነው። በቃ ልሂድ። ጽዮን ሙሽራዬ ትመጣለች። ቀድሜ ሂጄ ልጠብቃት። እሷ የዘላለም ሙሽራዬ ናት። ልሂድ፣ ሂጄ ልጠብቃት። አጋፋሪ! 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 ምንድን ነው ጭልጥ ብለህ ጠፋህ እኮ። ምን ነው ጭልጥ ብለህ ጠፋህ? በሀሳብ ነቃ ነቃ በል እንጂ ፈዛሃል። ዛሬ ቀን ሙሉ ፈዛሃል። ምንድን ነው? ቡናውን ቅዳ ውስጥ
تنكش اندو بيتي نغر على السبكم بيتي من دنو بيتي بيتي نو انتم بيتي مالتنو اجونيا وا اجونيا على السبكم اجونيا ازي يسرعو እንኳን እጮኛ ሻይ የሚያጣጣ ጓደኛ የለኝ ሰፈር ስገባ ገና ከሩቅ ሰው ነው በጥን ነው ለው የሚጠፉት አስከበረሃ በታ ደስ ገፊ ጭስዋጭስ ኮሮ ማረጋጭ ገፊ እጮኛ አልከኝ እጮኛ ራይመስ ተማገፊ ራይመስ ተውነትህን እኮ ነው አይሰምጥም تدار ما يسمتم ونته انو تدار طورو نو تدار بتيز تنكك ستر تلال من عصبا نو قنا قفية من عصبا لوني تنكش انت عصب كات كان لج زاري نقات تبال فكر هنقلت لما لتنو اش يلفوهان اش اهم بيت قبت عصب ببتال لمن بيت درس اهم عصب انجي من اش عصب ببتال لوا قوبز ايش شارهال